በቅርቡ በአላምባራስ የተሰኘ የመጀመሪያ ሙሉ አልበሙን ለአድማጮቹ ጆሮ ያደረሰው ጎሳዬ ቀለሙ ወይም ደግሞ ጃኪ ጎሲ በአጭር ጊዜ ውስጥ በርካታ ሲዲዎችን እንደሸጠ ማወቅ ችለናል። ጃኪ ጎሲ በየጊዜው በሚያወጣቸው ነጠላ ዜማዎች ከዚህ ቀደም ለስኬት አዲስ እንዳይደለ ይታወቃል። በ2014 በምርጥ የምስራቅ አፍሪካ ወንድ ድምፃዊ ዘርፍ በአፍቶ ቀርቦ የነበረው ጃኪ በህፃናትና ወጣቶች ቲያትር ቤት ነው የጥበብ ጉዞውን ሀብሎ የጀመረው። በጊዜው የልጅነት ጓደኛው ከነበረው እውቁ ተወዛዋዥ አብዮት ካሳነሽ ጋር ጥሩ ጊዜ እንደነበራቸው ካለፈው ፎቶቸው ወይም ደግሞ ራሳቸው ከሚናገሩት ማወቅ ይቻላል። እውቅናው ሲመጣና እንዲሁም ጃኪ ጎሲ አስቀድሞ ወደ ውጭ መሄዱን ተከትሎ ግን የህይወት መንገዳቸው ለየቅል ሆኖ ቆይቶ ነበረ። ምንም እንኳ ያው በተደጋጋሚ እንደሚጣሉና እርስ በርስ ያው በመሀላቸው ችግር እንደተፈጠረ ሲነገር ቢቆይም ማለት ነው። ጃኪ ወደ እውቅናው ማማ እንዲወጣና ለህዝቡም እንዲተዋወቅ ሰላ በይልኝ የሚለው የመጀመሪያ ነጠላ ዜማው ከፍተኛ ሚና እንዳለው መካድ አይቻልም። በተለይም ደግሞ በኖርማል ኦዲዮ ብቻ ሳይሆን በቪዲዮም በርካቶች ተመልክተውለታል። ድምፀቱም በርካቶች ልብ ውስጥ እንዲቀር ረድቶታል። ከዚያ በኋላ ያወጣቸው ነጠላ ዜማዎችም ቢሆኑም ከአድማጭ ጆሮ ከመድረስ አልፈው በተደጋጋሚ በየሬዲዮው በየቴሌቪዥኑ እንደዚሁ ታይተውለታል። በተለያየ ጊዜ እንደዚሁ የሰራቸው የሙዚቃ ቪዲዮዎችም ጥራታቸው ከፍ ያለና በበርካቶችም አድናቆት አግኝተውለት ሚሊዮኖች በዩቲዩብ ተመልክተውለታል። እንደውም በሪከርድ ደረጃም የተመዘገቡለት አሉ። የእርሱ ዋነኛ ድክመት ተብሎ ከሚወሱት ውስጥ ሙሉ አልበም ለአድማጭ አለማድረሱ ነበረ። በተለይም ደግሞ በተደጋጋሚ በሚያወጣቸው ነጠላ ዜማዎች ብቻ ከህዝብ ዘንድ መድረሱ፣ ምናልባትም ሙሉ አልበም መቼ ነው የሚሰራው፣ ለምንድን ነው ሙሉ አልበም የማይሰራው የሚለው ነገር በበርካቶች ዘንድ በጥያቄነት ሲነሳ መቆየቱ ይታወሳል። ከሰሞኑ ባላምባራስ የተሰኘ በርካታ የግጥምና ዜማ ደራሲያን የተሳተፉበት አልበም ይዞ ለህዝብ ደርሷል። በአልበም ውስጥ የተካተቱትን በአብዛኛው ሙዚቃዎች ያቀናበረው እውቁ አቀናባሪ ሚካኤል ኃይሉ እንደሆነ ራሱ ጃኪ ጎሲ በኦፊሴላዊ የፌስቡክ ገጹ ላይ ገልጾታል። የግጥምና ዜማውን በዋናነት የሰሩት ደግሞ ጸጋው ተክሉና ሀብተ ማርያም መንግስቴ እንደሆኑ ታውቋል። ጸጋው ተክሉ ቹቹ በሚል ተቀጽላ ይታወቃል። አልበሙ በኤላ ሬከርድስ ታትሞ ከወጣ በኋላ የሙያ ባልደረቦቹና ጓደኞቹ በተለይም ደግሞ ዜማዎቹን ካደመጡ በኋላ አስተያየት እንዲሰጡበት ተደርጎ በምስል ተቀናብሮ ቀርበዋል። ለምሳሌ ዓለም፣ ኤፍሬም ታምሩ፣ ንዋይ ደበበ፣ ፋሲል ደሞዝ፣ ብርሃኑ ተዘራ፣ ኃይልዬ ታደሰ፣ መስፍን በቀለና አብዮት ካሳነሽ አልበሙን አድምጠው በቪዲዮ አማካኝነት የክብር አስተያየታቸውን ሰጥተውታል። እሱም ለዛ ምስጋናውን አቅርቧል። የእኛ ዋነኛ ትኩረት ግን አልበሙ ከወጣ ብዙም አንድ ወር እንኳ በቅጡ ባይሞላውም እስካሁን ምን ያህል ተሸጠ የሚለው ጉዳይ በርካቶችን እያነጋገረ ይገኛል። ቀደም ብዬ እንደጠቀስኩት አልበሙ በቅጡ አንድ ወር እንኳ ባይሞላውም እስካሁን ከመቶ ሺህ በላይ ቅጂዎችን እንደሸጠ ራሱ ጃኪ ጎሲ ተናግሯል። ከሲዲም አልፎ በዲጂታል መልኩ በአይቲዩንስ እንደዚሁም በአማዞን ሚውዚክ እና ስፖቲፋይ በተሰኙ የዲጂታል መንገዶች ለሕዝብ እንደቀረበ ተገልጿል። ከዛ በተጨማሪ እንግዲህ የጃኪ አድናቂዎች በባላምባራስ አልበም እጅጉን ደስተኛ ከመሆናቸው የተነሳ በተለይም ሴት አድናቂዎቹ ካሁኑ የአልበሙን ፎቶ የያዘ ቲሸርት በማሰራት በተለያዩ የማህበራዊ ሚዲያዎች ላይ ፎቶቸውን እየተነሱ በመልቀቅ ላይ ይገኛሉ። ስለዚህ ጃኪ ጎሲ በመጀመሪያ አልበሙ ካሁኑ ስኬትን እያጣጠመ ይገኛል። ከአሁኑም እንግዲህ ከመቶ ሺህ በላይ ቅጂዎችን እንደሸጠ ታውቋል ማለት ነው።
ኢትዮ ዜና ደግሞ ለእናንተ እንዲህ አድርጎ አቀረበላችሁ። ኢትዮ ዜናን ሰብስክራይብ በማድረግ እንዲሁም ደግሞ አስፈላጊ ሲሆን አስተያየታችሁን በመስጠት አሁንም ቆይታችሁን ከኢትዮ ዜና ጋር አድርጉ።